ያኔ አድዋ ከአድዋ ድል 11 ዓመታት በፊት የአውሮፓ ጭራቅ መንግስታት አፍሪካን እንደ ቅርጫ ስጋ በካርታ ሲተለትሏት መንግስቶቻቸው ሳይጣሉ አህጉሪቱን ሊካፈሉ በርሊን ላይ ሲሰበሰቡ ኢትዮጵያንም አልማሯት ለዚያ የሮማው ላጅ ለቄሳር እንግዴ ልጅ ለጣሊያን ድርጎ ሰጧት ከበርሊን ስብሰባ ወዲህ ባሉት 10 ዓመታት በቅኝ ገዢዎች ክፋት አፍሪካ ጥቁር ገላዋ በአውሮፓዊ ሰዓት ከስሏል አገር በቀል ውቀቷ ተረት ተረት ነው ተብሏል የጋርዮሽ ባህሏ ከድንግል ምድሯ ተነቅሏል ከቅኝ ገዢው እግር ስር መሬቱን ለነጭ ሊያለማ ጥቁር ህዝቧ ተኮልኩሏል ያኔ ኢትዮጵያ ብቻ ቀርታለች የክፉ ቀን ራብ ያልፈታው የከብት ወረርሽኝ ያልረታው ቋሚ ወታደር ሳይሆን ቋሚ ፍቅር ያበረታው የቀስተ ደመና ሰንደቅ የህዝብ እምነት ያብሮነት ሀቅ ወገበሏይ በመታጠቅ በአምላኳ እንደታመነች ኢትዮጵያ ብቻ ቀርታለች እነሱም እንደለመዱት አፍሪካን እንዳዋረዱት የህዝቡን የባህል ማሳ በጥላቻ ትርክት ሊያጥሩት የፍቅር ምንጩን ደፍነው የአንድነት ግንዱን ሊሰብሩት ከዚያም ወገኑን ንቆ እነሱን እያከበረ ከድሆች ጉሮሮ ነጥቆ ለእነሱ እየገበረ በባርነቱ እየኮራ በነጻነቱ እያፈረ መኖርን እንዲቀበል ባንዳነትን ሊያስተምሩት ህዝባችንን ሲዳፈሩት ያኔ አድዋ ተነሳች በክርስትና ቀድማለሁ በእስልምና ከበራለሁ በሰማይም በምድርም ከሮም በፊት እኔ ያለሁ እያለች ያንተን ቋንቋ ልናገርም ያንተን ትምህርት አልማርም ያንተን አምላክ አላመልክም የጽዮንን መተከያ የሂጅራን መቀበያ ለሮም ባርነት አልሰጥም እያለች ያኔ ኢትዮጵያ ተነሳች ከነገድ ከቋንቋ ሳትለይ ልጆቿን ሁሉ ተጣራች አዋጅ አዋጅ እያለች አዋጅ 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 ኃይል የእግዚአብሔር ነው ሰው ከሰው እኩል ነው ይህን ካላመነ ፈረሴን ጫኑልኝ ልጆቼን ጥሩልኝ በታቦት ደምቄ ባዛን ተመርቄ ካለሁበት ቀዬ መጥቶ ከደፈረኝ ይምጣ ይለይልኝ እንደ ተነገረው በክብረ ነገስቱ እጄ ጦር ከያዘ መተው አይሆንልኝ ትጥቁን አስፈትቸው ካልቆምኩኝ ካንገቱ እያለች ያኔ ጣይቱ መለሰች ምን ብቻችን ብንቀር አፍሪካ ተወራ ሰው የምንገልበት ጠበንጃ ባንሰራ እናሸንፋለን ከፈጣሪ ጋራ እያለች ያኔ መኳንንቱ ሰራዊቱ ሸክ ሙስሊሙ ቀሳውስቱ ገበሬው አርብቶ አደሩ ከጠረፍ እስከ ጠረፍ በወኔ እየተናጡ በሽለላ በቀረርቶ ወደ እናታቸው ሮጡ ዘራፍ አካኪ ዘራፍ እያሉ ዘራፍ አካኪ ዘራፍ የጥቁር አሽከር የጥቁር ጌታ ኮስታራፊቱ ማይፈታ በሚየካሉት አንገት የሚሰጥ በትቤት ካሉት ዘሎ የሚረግጥ ዘራፍ አካኪ ዘራፍ ከየነገዱ እየተውጣጣ አብሮ እየበላ አብሮ እየጠጣ ና ሲሉት መጥቶ ሂድ ሲሉት ሄዶ አዛና ድርሶ ለታቦት ሰግዶ እንደ ጦር ወቅቶ እንደ ሳት ነዶ አገር ያቀናል ተራራ ንዶ ዘራፍ የጥቁሮቹ ዘር እምነቱ ጥኑ ማይቀየር በጥጋበኛ ማይሸበር በፈረስ ኮቴ የሚያስደነብር አጥንቱ ብረት ስጋውም ጠፍር ያገሩን ጠላት ምሶ የሚቀብር ዘራፍ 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 እያለ እየፎከረ እየዘለለ አድዋ ተራራ ዘልቆ ነጭ ጭራቅ ጋር ታገለ በጎራዴው መድፍ ጥሎ የድል ባንዲራ ተከለ ዛሬ ግን ከመቶ 27 ዓመታት በኋላ የአድዋ ዘማች አርበኞች ልብሳቸውን ሳይቀይሩ ለድል በዓል ሳይጠሩ እንደ ሰው ሳይቆጠሩ እኔ እናንተ ግን ተለይተን በእነሱ የነጻነት ላብ የነጭ ውቀት ሸምተን በከተማ ከትመን በሸንጓቸው ተሰይመን የጣሊያን ወታደር መስለን እርስ በርስ እናጣላቸው ማንነታቸውን ከፋፍለን የኔና ያንተ አያቶች የአድዋ ድል ባለቤቶች ከሞት በድንገት ተነስተው ህዝባቸውን ቢመለከቱ በማን ላይ ይመስልሃል ክተት ብለው የሚዘምቱ